የእግዚአብሔር ሰላም ለእናንተ ይሁን ወገኖች። ዛሬ የምናየው የእግዚአብሔር ሐሳብ ትንሿን ነገር አትናቃት የሚል ነው። ዘካርያስ 4 ቁጥር 10 ራሱ እግዚአብሔር ማለት ትንሽ ነገር የሚንቅ ማን ነው አለ። ናቱም መክብብ 10ኛው ምዕራፍ 1 እስከ 10 ትናንሽ ነገሮች ትልልቅ ነገር ያፈርሳሉ ነው የሚለው እኮ። አንድ ነገር ልበላችሁ፣ ኢዮብ 8:8 ኢዮብ ምን እንዳለ ጅማሬ ትንሽ ቢሆን መጨረሻ ትልቅ ይሆናል ነው ያለው። አገልግሎት ስትጀምሩ በጣም በትንሽ ነገር አትጀምሩ። ቢዝነስ ስትጀምሩ በትንሽ ነገር ጀምሩ። ህይወት ስትጀምሯት በትንሽ ነገር ጀምሩ። ለምን ነው በትንሽ የምትለን? ሉክ ይሄ ነው የምላችሁ፣ ቲንክ ቢግ ስታርት ስሞል ነው። በጣም ትልቅ ነገር ማሰብ፣ ታላላቅ ነገር ስታስቡ በታላላቅ ነገር አትጀምሩ። የእግዚአብሔር አሰራር አይደለም። የእናንተ ኃይል አያስፈልግም። እግዚአብሔር ወንጌል ዮሐንስ 6ኛው ምዕራፍ ከአንድ እስከ ስድስት እያወቃቸው ክርስቶስ የሚበላ ነገር አለ አላቸው። ይሄ ብርሃኑ ሱቅ የለም እንጠፋለን፣ በቃ ይርባል ይወታል። ግን አላቸው በጣም ትንሽ አንድ ሰው አለ ዳቦ ያዘ፣ እሷን አምጧት። እሷ ባርኮ ነው ለአምስት ይዞ የመገባቸው። ዘጸአት 14:14 ወይ የጠፋው እያለ ሙሴ በተጨነቀ ጊዜ ምንም የለም ትልቅ ኃይሉ ያስፈልገው ኖ በእጅ ምን አለ አለ ያቺ በትር አለ በእሱ ምታት። ዛሬ እግዚአብሔር አብሮነት የምትፈልግ ትንሽ ነገር በህይወታችሁ አለች፣ ጀምሯት። በትንሽ ነገር ጀምሩ፣ ወደ ትልቅ ነገር ትሻገራላችሁ። ትልቁ የምትፈልጉት በትልቁ ነገር መፈለግና በትልቅ ነገር መጀመር ጥበብ ሰብአውም አይደለም እግዚአብሔርም አይደለም። በጌታ በኢየሱስ ይሆንላችሁ። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቱብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቱብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ፣ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈውን ዩቱብ ቪዲዮዎችን ለማግኘት አማርኛ የሚለውን ምልክት ይጫኑ። እናንተ ተባርካችኋል።